سلام يتكبراتشونا يتوديراتشو تملكاتشو تشاتشن اندمنا اللاتشو يسرانا كلوت منستر يكرميا كرميا ستو بحاجروس كمي فترو يسرع الدل بتجمعري برتلايو حاجرات زيغوتشن لسرع السمارال بزيه يوچ عجر يسرع سمر ريتلاي بركاتا تياكيوچن نسالو زيغوتش بليلوچ عجر لاي سباين مبتاتشو يتغسسا መብታቸው ሳይከበርላቸው ያገልግሎት ክፍያቸውን በአግባቡ ሳይያገኙ ቆይታ ያደረጉ ነው የሚሉ በርካታ ጉዳዮች እነሳሉ። ከዚህ በተጨማሪም ደግሞ በሀገር ውስጥስ ምን አይነት ስልጣና ያገኙ ነው? ምን አይነት ድጋፍ ግብካቤ ይደረግላቸዋል የሚለውን ጉዳይ ለማንሳት ከሳና ክሎት ሚኒስቴር ክብርት ወይዘሮ ሙፈሪያት ካሚል ጋር አጭር ቆይታ ለማድረግ ነው በዚህ የተገኘ ነው። ክብርት ወይዘሮ ሙፈሪያት ካሚል ለቃለ መጠይቃችን ፈቃደኛ ስለሆኑ ከልብ እናመሰግናለን። የውጭ ሀገር ስራ ስምሪት አዋጅ ዜጎች ወደ ሌሎች ሀገራት ለስራ ሲሰማሩ ወይም ደግሞ መሰማራት የሚችሉት በሁለቱ ሀገራት መካከል ስምምነት ወደ ተፈጸመባቸው ሀገራት መካከል እንደሆነ ብቻ እንደሆነ ይናገራል አዋጁና አሁን ላይ ባለው ሁኔታ ወዴቱኞቹ ሀገራት ነው ዜጎችን የላክን ያለ ነው? የሀገር ውስጥ የስራ ድል የቅድሚያ ትኩረት ሰጥተን እየሰራን ያለ ነው ስራ ነው። በሌላ መንገድ ደግሞ የዜጎች ፍልሰት ህጋዊ ስርዓት እንዲይዝ ማድረግና እግረ መንገዱንም አማራጭ ለዜጎች ማስፋት ደግሞ አንዱ እንደ ተቋም ያለን ኃላፊነት ስለሆነ ሚኒስቴር መስሪያ ቤቱ አሁን በተቋቋመው ቅርጽ ከመቋቋሙ በፊት ስምምነት የተገባባቸው አራት ገደማ ሀገራት አሉ። ኳታር፣ ሳውዲ፣ ጆርዳን፣ የተባበሩት አረብ ኤምሬትስ እነዚህ አራት ሀገራት ናቸው። የስምምነቱ ባህሪም በሀገር ውስጥ ማነው በቤት ውስጥ ስራ ላይ የተመሰረተ ነው። ሪፎርሙን ከጀመርን ጊዜ ወዲህ ደግሞ የጀማመርናቸው አዳዲስ መዳረሻዎች አሉ። በአንድ በኩል ተጀምረው ተንጠልጥለው የነበሩትን እንደገና ማነቃቃትና አዳዲስ በለውጥ ሐሳቦች በለውጥ ጥናቱ አዳዲስ ሊካተቱ ይገባቸዋል ብለን የለየናቸውን ጉዳዮች ጨምሮ በአዲስ መልክ ስምምነቶቹን አዘጋጅቶ ወደ ተግባር የመግባት ስራ ጀምረናል። ከዚህ ውስጥ አንዱ በቅርቡ ያጠናቀቅነው የቤሩት በሊባኖስ መንግስት ጋር ያደረግነው ስምምነት ነው። ሌላኛው ተጀምሮ ያለ በሂደት አለ። በቅርቡ ከጆርዳን ጋር ያለንን እናጠናቀቃለን። ከኩዌት ጋር አብዛኛው ድርድር አልቆ የመጨረሻ ስምምነት የሚቀረው ነገር አለ ወይም የፊርማ ስርዓት እዛ በተከሰተው የመንግስት ለውጥ ምክንያት የዘገየ ነው። በእኛ በኩል ሁሉ ነገር ጨርሰን ከዚህ ባሻገር ሊጠቀሱ የሚችሉት አዳዲስ ሀገራት አሉ። ከእስያ እና አውሮፓ ሀገራት አዳዲስ የስምምነት ስራዎችን ጀምረናል። እንደዚሁም የተወሰኑ የአፍሪካ ሀገራት ጋር በሂደት ላይ ያሉ ጉዳዮች አሉ። ይሄ ሲጠናቀቅ የመዳረሻ ሀገራትን ለማስፋት ትልቅ እድል ይሰጣል። ይሄ መዳረሻ ሀገራት የማስፋት ጉዳይ ህገወጥ በሮችን እያጠበበ ህጋዊ የሆነውን መስመር እያሰፋ የሚሄድ ነው። የሲስተም ልማት ስራው ህገወጥ በሮችን እያጠበበ ህጋዊ ስርዓቱን የሚያሰፋ ነው። ምክንያቱም አንድ ሰው ወደ ውጭ ሀገር ለመሰማራት በጣም ረጅም ጊዜ ይፈጅበት ነበር። ሶ ያንን የሚቀንስ ወይም ያንን የሚያስቀርብ ሂደት ስርዓት ስለሆነ ትልቅ ትኩረት ተሰጥቶት አዳዲስ መዳረሻዎችን የማስፋት ስራ እየተሰራ ነው ያለው። ከዛ ባሻገር እስካሁን በቤት ውስጥ ስራ ተወስኖ የቆየውን የውጭ ሀገር ስራ ስምሪት የሰለጠነና በከፊል የሰለጠነ የሰው ኃይል ለመላክ የሚያስችል ስምምነቶችን እንደ አዲስ እንዲያካትት ነባር ስምምነት የነበረን ሀገራት ጋር ለምሳሌ ሳውዲ ጋር አንዱ ያነሳ ነው እሱ ነው ማለት ነው። ነባር ስምምነት ነው የነበረው 2017 በፈረንጆቹ
ወይም 2009-10 ገደማ ይመስለኛል የተደረገ ስምምነት ነው በእኛ አቆጣጣር ይሄንን በአዲስ መልክ የሰለጠነ የሰው ኃይል ለመላክ የሚያስችል ስምምነት እንዲሆን አድርገን ነው ጥያቄያችንን ያቀረብነው ተቀባይነትም አግኝቷል ዝርዝር ጉዳዮችን የማጠናቀቅ ስራ በቅርቡ የቴክኒክ ቲም ተቋቁሞ ወደ ተግባር የሚገባበት ነው የሚሆነው አውሮፓና እስያ ሀገራት ላይ የሰለጠነ የሰው ኃይል እንድንልክ ለማድረግ የሚያስችል ስምምነት ነው ከምሳሌ ጀርመን ጋር ጥያቄውን ካቀረበው የመሐንዲሶች የሙያ ማህበር አለ ከዛ ጋር ኦሬዲ ስምምነት ጨርሰናል የሁለትዮሽ ስምምነት እንዲኖር ለማድረግ የሚያስችል እንቅስቃሴ ያደረግን ያለ ነው የመንግስት ለመንግስት ስምምነት መኖሩን በጣም እንፈልገዋለን ያኛውም ቢሆን በአዋጁ የተፈቀደ ነው የተከለከለ አይደለም ከኩባንያዎች ጋር ወይም ከማህበራት ጋር የሚደረግ ስምምነት ሶ በዚህ መሰረት አዳዲስ በርካታ የአውሮፓ ሀገራት ጋር ስዊድንን ማንሳት ይቻላል አዲስ ጥያቄ ወደኛ መጥቷል ራሽያ አዲስ ጥያቄ ወደኛ መጥቷል ደቡብ ኮሪያ እንደዚሁ አዲስ ጥያቄ መጥቷል እስራኤልም ጋር እንደዚሁ የጀመረ ነው አለ እያለ ያው የጨመረ ነው ይሄድ ያለው አዝማሚያውን ስናይ ሶ ይሄንን ማስፋት ሰልጥነው ተምረው ተመርቀው ያሉ ወጣቶችም ህጋዊ መስመር ተከትለው በሙያቸው ሰርተው አዳዲስ እውቀት ክህሎት ጨብጠው መምጣት የሚችሉበትን እድል የሚፈጥር ነው ማለት ነው ሶ በዚህ መንገድ ነው ከውጭ ሀገር ስራ ስምሪት ጋር ተያይዞ ያሉ ጉዳዮችን ለማየት እየሞከርን ያለ ነው ከበርካታ ሀገራት ጋር ስምምነት እንደፈጸማችሁ እየነገራችሁ ነው እና በርካታ ጊዜ የምንሰማው ሮሮ አለ በተለይ ወደ አረብ ሀገራት የሚሄዱ ዜጎቻችን በዛ ሰብአዊ መብታቸው እንደማይከበርላቸው ክፍያቸው እንኳን በአግባቡ እንደማይሰጣቸው ብዙ መከራ እንግልት እንደሚደርስባቸው እየሰማን ነው እና ይሄ የምታደርጉት ስምምነት ይሄ እንዳይኖር ከማድረግ አንጻር የዜጎች መብት እንዲከበር ከማድረግ አንጻር ምንን አካቷል? በጥናቱ አንዱ የለየ ነው እንደዚህ አይነት ክፍተቶችን ነው ምክንያቱ ደግሞ በአንድ በኩል ህጋዊውን ስርዓት አለመከተል ህገወጥ ለሆኑ የሰዎች አዘዋዋሪ አካላት መጋለጥ አለ ሲልኩ በጣም ርካሽ በሆነ ዋጋ ይልኳቸዋል ልጆቹ የት ከየት ተነስተው የት እንደሚደርሱ በደንብ የሚያውቁት ነገር የለም ቀጣሪ ሆነው ከዛ ሀገር ጥያቄውን የሚያቀርቡ አካላት የመክፈል አቅም ጭምር በአግባቡ አይጤንም ያለ እነዚህ ሁሉ ጉዳዮች በደንብ ሳይሰራባቸው እና ምላሽ ሳያገኙ ነው ዜጎች ሲሄዱ የቆዩት ሂደቱም ትንሽ ጠበቅ ያለ አልነበረም አሁን ምንድነው ለመቀየር ጥረት እያደረግን ያለ ነው የመጀመሪያው የስራ ትዕዛዝ ሲመጣ የስራ ትዕዛዙ በኤምባሲ በኩል እንዲመጣ በሲስተም እንዲመጣ የሰዎች ንክኪ እንዳይኖረው ምክንያቱ ለተለያየ ነገር ይጋለጣል የስራ ትዕዛዙ ከማረጋገጫ ከማግኘቱ በፊት የተጠየቀው የስራ ትዕዛዝ ሁነኛ የሆነ ስፍራ ሁኔታ ያለው ነው ወይ የሚለውን በኤምባሲ ሙያተኞች አማካይነት እንዲጠና ይደረጋል ይሄንን አረጋግጦ ኤምባሲው በፊርማ ኑሮ ሲልክ ነው የስራ ትዕዛዙን መናጸድቀው ኃላፊነት የሚወስድ አካል እንዲኖረው አረግን ማለት ነው ወትሮ ግን የነበረው አሰራር ኤጀንሲ ለኤጀንሲ ነው ግንኙነቱ እዛ በውጭ ሀገር ያለው ኤጀንሲ እኛ ሀገር ካለ ኤጀንሲ ጋር ይሄን ያህል ሰው ፈልጋለሁ ይላል ኤጀንሲ ጥያቄውን ወደ ሚኒስትር መስሪያ ቤት ወደ ቀድሞ ሰራተኛና ማህበራዊ ጉዳይ ያመጣል ዘን ይጸድቅለታል ሲጸድቅም ግልጽነት ያለው አይደለም በጥናት ሂደት የለየ ነው ግልጽነት የጎደለው ነው የነበረው ስለዚህ ይሄ ግልጽነት እንዲኖረው በሲስተም ነው ማለት ነው የሚላከው ስለዚህ ማንም የሚባል ኤጀንሲ የማሰማራት የብቃት ደረጃው ምን አይነት የሆነ ኤጀንሲ ስንት በየትኛው የሙያ መስክ ነው የስራ ትዕዛዝ ያመጣው የሚለውን በደንብ ማወቅ ይቻላል ኦዲትም ይደረጋል ማለት ነው በዛ መሰረት ነው የስራ ትዕዛዙን
የምንቀበለው ሶ አንዱ ያሻሻል ነው ከዚህ ጋር ተያይዞ የሥራ ትዕዛዝ እንቀበል የደሞዝ መጠን እና ያለ የደሞዝ መጠኑ በስምምነት መሰረት ነው ወይ መጀመሪያ የሚገባ ስምምነት አለ የሁለትዮሽ ስምምነት ወይም ድርድር ሲደረግ ለአንድ ሰራተኛ መከፈል ያለበት የደሞዝ መጠን ይሄን ያህል ዶላር ወይም በአገሩ ገንዘብ ይሄን ያህል ነው ተብሎ የሚገባ ስምምነት አለ እንግዲህ ይሄ የገንዘብ መጠን ላይ የሚደረግ ስምምነት የብዙ ጉዳዮች ድምር ውጤት ነው በአንድ በኩል ብቃት ያለው ክህሎት ያለው የሰለጠነ የሰው ኃይል ከመያዝ ጋር ከመኖር ጋር ይያያዛል ያንዳንድ ሀገራትን ክፍያ ወስደን ካየን የተሻለ ሆኖ ይገኛል ምክንያቱ ተወዳዳሪ የሆነ ዜጋ ህጋዊ ስርዓቱን ተከትለው ስለሚልኩ ነው በእኛ ተጨባጭ ሁኔታ ቀደም እንዳልኩት ህጋዊውን መስመር ከሚከተለው ይልቅ ህገወጥ የሆነውን መስመር የሚከተለው ዜጋ ቁጥሩ ብዙ ነው ሆኖ ይቆየው ሶ በዚህ ምክንያት የሚወስደው አካል ነው የበለጠ ቁጥጥር ያለው በዚህ ጉዳይ ላይ ከመንግስት ይልቅ ስለዚህ ይሄንን የመቀየር ጉዳይ የምርጫ ጉዳይ አይደለም ይሄን ለመቀየር ብቃት ያለው ዝግጅት ያደረገ የሰው ኃይል መላክ ይጠይቃል ለዛ የሚሆን ሰፊ ስራ ነው እየሰራን ያለ ነው ማለት ደሞዛቸው ስምምነቱ አንዱ የሚያካትተው የሰለጠነ የሰው ኃይል መላክ ላይ በእኛ በኩል ያቀረብነው ለውጥ አምጪ ነው ብለን ያነሳንላቸው ድርድሩን ስናደርግ ለሄድንባቸው ሀገራት ያልሰለጠነ ሰው አንልክም የሚል ነው የሰለጠነ ሰው ሲሄድ ያው ስራ የሚያቅሰው ስለሆነ እዛ የሚኖረው ዳሜጅ ያነሰ ይሆናል ማለት ነው ሁለተኛ የስራ ሁኔታ የክፍያ ሁኔታ ለምሳሌ ቤሩት ጋር ያደረግነው ድርድር የመክፈል አቅም ያላቸው መሆኑ መረጋገጥ አለበት ቀጣሪዎች አንዱ ችግር የመክፈል አቅም ሳይኖር ደሞዝ ይጠራቀማል መጨረሻ ላይ በነጻ መሰናበት ይኖራል ሶ የመክፈል አቅም ያላቸው ዜጎች መሆናቸው መረጋገጥ አለበት የሚል አንስተናል የረፍት ጊዜ በርግጥ እዛ ላይ ከሀገሩ ህግ ጋር የተጣጣመ መሆን አለበት የሚል ስምምነት ላይ ለመድረስ ተሞክሯል በቂ አይደለም ግን በሂደት እንትን ያረግን ሄዳለን ከኢንሹራንስ ጋር የሚያያዙ ጉዳዮች አሉ እነሱም የድርድር ነጥቡ አንድ እንትን ነበሩ እና ተጨማሪ ደሞዝ አነስተኛ ደሞዝ ነው የነበረው ኦልሞስት ለእጥፍ የተቃረበ ስምምነት ነው ያደረግም ስለዚህ በዛ ደረጃ እነዚህ መሰረታዊ የሚባሉ ጉዳዮች ለማየት ሞክረናል ወደ ሳውዲም ስንሄድ እንደዛው ቀደም ሲሉ ድርድር ያረግንባቸው ድርድሮችም እንደዛው ደሞዝ ላይ ደህንነት ሁኔታቸው ላይ አያያዝ ጋር የነበሩ ችግሮችን በግልጽ አንስተን ይሄ የማይደገምበት ሁኔታ ጠንካራ ቁጥጥር ይብር ሌባኖስም የተስማማ ነው የመንግስት ጠንካራ ክትትል ቁጥጥር ያለው ጉዳይ እንዲሆን ከዚህ ውጪ የሚሄዱ ኤጀንሲዎቻቸውን እንዲቆጣጠሩ የማድረግ አስፈላጊነት ላይ አንስተናል ማለት ነው በጥናት የመለየት የሚሄዱበትን የስራ ቦታ ምቹነት አስቀድሞ በጥናት የመለየት ጉዳይ ላይ ከኛ ኤምባሲዎች ጋር በቅርበት ለመስራት በተጨባጭም ወደ ተግባር ይገባንበታለን እንደሱ አይነት ስምምነቶችን ለማድረግ ተሞክሯል ሳውዲ ላይ የከፋላ ሲስተም አንዱ አስቸጋሪ ስርዓት ነበር ይሄ ስርዓት ሙሉ ለሙሉ እንዲነሳ ተደርጓል ይልቁኑ በቴክኖሎጂ ተደራሽ በሆነ መንገድ የግለሰቦችን ነጻነት ሊያረጋግጥ የሚችል ግን ደግሞ ሚኒመም የገቡትን ኮሚትመንት ወይም እናሟላለን ብለው ቃል የገቡትን ማሟላት የሚችሉበት ስርዓት እንዲፈጠር ከዛ ውጪ ለማምለጥ ቢሞክሩ የህግ ጠንካራ የሆነ የህግ ተጠያቂነት እንዲኖርና ሁለተኛም ወደዛ ተመልሶ አለመግባትን የሚጨምር ማለት ነው ወንጀል ሆኖ ቅጣት አለው ቅጣት ከጨረሱ በኋላ ወደዛ መግባት የሚባል በማይታሰብ ደረጃ ትንሽ ጠበቅ ያለ ህግ አርገው አውጥተውታል አልተቃወምም ምክንያቱም ህጋዊ መሆን እየተቻለ ህገ ወጥ መሆንን ማበረታታት ስለማይኖርብን ማለት ነው ይልቁኑ የሚያሰጋቸው
የማይስማማቸው ነገር ቢኖር ሪፖርት የሚያደርጉበት ስርዓት አለ። እኛም የዘረጋ ነው ስርዓት ላይ እሱን ያካተተ ነው። የሌበር ኢንስፔክሽን የሚባል ስርዓት ዘርግተናል። በሄዱበት ሀገር ስለ ደህንነታቸው የምንከታተልበት ስርዓት ነው ይሄ ስርዓት። በሌላ መንገድ ወደ ሀገሩ መንግስት ወደኛ ኤምባሲ ይሄ ስራ ቦታ አልተመቸኝም ይቀየርልኝ ብለው ቢጠይቁ ማስቀየር ይችላሉ ማለት ነው መጥፋት ሳይያስፈልጋቸው። አንዴ ግን ከጠፉ ህጋዊ ሆነው እንኳን ቢሄዱ ህገ ወጥ ነው የሚሆኑት ማለት ነው። እንዲህ አይነት ጉዳዮች ላይ ተስማምተናል። ደሞዝ ወር በገባ ከአንድ እስከ አምስት ባለው ቀን ሊከፈላቸው እንደሚገባ መዋል ማደር እንደሌለበት ተጨማሪ የደሞዝ ክፍያን ጨምሮሱ ተጨማሪው ላይ ድርድሩ ይቀጥላል። አዳዲስ የሞያ መስኮች ላይ እንደዚሁ ድርድር አድርገናል ማለት ነው። የቤት ውስጥ ስራ ብቻ ሳይሆን የሰለጠነ የሰው ኃይል መላክን እንዲጨምር ንግግር አድርገናል። ወደ ውጭ ሀገር የሚላኩት ዜጎች አስቀድሞ በነበረው የቤት ሰራተኞችን ብቻ ነበር የምንልከው፣ ወይም ለአንድ ግለሰብ ቤት ተቀጥረው የሚሰሩ ዜጎቻችንን ብቻ ነበር የምንልከው። አሁን ደግሞ ስኪልድ የሆኑ የሰለጠኑና በከፊል የሰለጠኑ ዜጎችን መላክ ጀምረናል። ይህንን ጉዳይ ሳናስበው ምናልባት ዜጎቻችንን ለማሰልጠን ለማስተማር ሀገር ብዙ ወጪ ታወጣለች። ያንን ወጪ ሳይከፍሉ ወይም ያንን ወጪ ለሀገራቸው አገልግሎት ሳይሰጡበት ወደ ሌሎች ሀገራት መሰማራታቸው ሀገር ላይ ጉዳት አያደርስም ወይ? ምናልባት ወልዶ ለባዳ እንደሚባለው አይነት ነገር አይሆንም ወይ? ብዙዎች እኮ ምሩቃን ሆነው ቀላል ባልሆነ ደረጃ ህገወጥ በሆነ መንገድ ብዙ ሺህ ብር አፍስሰው የሚሰማሩበት እውነታ ነው ያለው። ይህንን እውነታ መቀየር የመጀመሪያ ስራችን ነው መሆን ያለበት። ህጋዊውን ስርዓት አመቻችቶ የባህር ሲሳይ እንዳይሆኑ ማድረግ፣ ህገወጥ የሰው አዘዋዋሪ ሲሳይ እንዳይሆኑ ማድረግ የመጀመሪያው ስራ ነው። ሁለተኛው ለዜጎች አማራጭ ማስፋት ነው። አገር ውስጥ መስራት ለፈለገ ሰው ሰፊ የመልማት አቅምና ጸጋ ያለው ሀገር ህጋዊ ሆነው መውጣት ቢችሉ ጥቅም አለው። ጥቅሙ የመጀመሪያው ለራሳቸው የስራ እድል ማግኘት ይችላሉ። ሁለተኛው አዳዲስ እውቀት፣ ክህሎት፣ የአኗኗር ዘይቤ መልመድ ይችላሉ። ሶስተኛ የገቢ ምንጭ፣ ክፍያውን ወስደን ካየን በስነ ስርዓት መጠቀም ከቻሉ በደንብ ራሳቸውን መለወጥ የሚያስችላቸው ነው። ስለዚህ መነሻ የሚሆን ጥሪት ይኖራቸዋል ማለት ነው። ይሄን አድርገው ግን ሁልጊዜ እዛ እንዲቆዩ አይደለም የምንመክረውም የምናበረታታው። ተመልሰው ያገኙትን እውቀት ክህሎት ይዘው ወደ ሀገር ተመልሰው የራሳቸውን ስራ መስራት እንዲችሉ ነው። ለዛ ይሆን ዘንድ አንዱ ከባንኮች ጋር እየጀመርን ያለ ነው፣ እዚህ ገንዘባቸውን ልከው መቆጠብ የሚችሉበት እድል እንዲፈጠርላቸው ነው። ሶ ባንኮች ለዚህ የሚሆን የማትጊያ ስርዓት እንዲኖራቸው። ብዙ ጊዜ በተለይ ሴት እህቶች የሚያጋጥማቸው ችግር እዛ ሆነው ለቤተሰብ፣ ለጓደኛ፣ ቅርቤ ነው ለሚሉት ሰው ሲልኩ ይቆዩና ሲመጡ ምንም አይነት ጥሪት ማግኘት የማይችሉበት ሁኔታ ያጋጥማቸዋል። ይሄ እንዳይኖር ተመልሰው ወደ ኢንቨስትመንት መግባትን ተበድረው መስራት የሚችሉበትን እድል የሚያመቻች ወደ ሌላም ፓኬጅ መግባት ቢፈልጉ ለዛ ምቹ ሁኔታ የሚፈጥር እድል እንዲኖር ነው ታስቦ እየተሰራ ያለው። ይሄ አሁን በርካታ ዜጎችን በሀገር ውስጥ ስራ የስራ እድል ከመስጠት ከመፍጠር በተጨማሪ ወደ ሌሎች ሀገራት እየላክን ነው። ቅድም እርስዎ ወደ ዘረዘሯቸው ሀገራት እየላክን ነው፣ ወደፊትም ለመላክ እየተስማማን ነው። በቅድም ውስጥ ወደ ውጭ ሀገር የሚላኩ ዜጎችን እያነሳን ነው የምንገኘው እና ይህንን ጉዳይ ዘመናዊ ባርነት ነው የሚሉ ከዛ በተጨማሪ የአንድ አካባቢ ዜጎችን ከአንድ አካባቢ ከአንድ ክልል የወጡ ዜጎችን ከሀገር ለማሸሽ ነው የሚላሉ ባልታ በተለያየ መንገድ እንሰማለን። በማህበራዊ ድረገጾችም፣ በማህበራዊ መገናኛዎችም፣ በሜንስትሪም ሚዲያዎችም በሀገር ውስጥ ብቻ ያሉ ብቻ ሳይሆን ከሀገር ውጭ ያሉ ሚዲያዎችም ይህን ጉዳይ ያነሱታል። እዚህ ላይ የእርሱ አስተያየት ምንድን ነው? በለውጥ ሀሳቦች ታግዞ እየተዘረጋ ያለው ስርዓት በየትኛውም መለኪያ ያንን ሊያስከትል አይችልም። ያ የተባለውን የሚያስከትለው የማይታወቅ ሰው በትክክል የማያውቁት ቦታ ማዘዋወሩን የሚቀጥል ከሆነ
سند مدامي مدرس لاسچگر ይችላል በሚታወቅ ስርዓት ግልጽነት ባለው መንገድ ደህንነታቸው ተጠብቆ ሊያገኙት የሚገባው ጥቅም ተረጋግጦ የሚሄዱ ከሆነ አዳዲስ ዕቀት አዳዲስ ክህሎት ሸምተው የሚመለሱ ከሆነ ባርነት ነው ሽያጭ ነው ሊባል አይችልም በመሰረታዊነት ለዜጎች ፍላጎትና ምርጫ የተተወ ጉዳይ ስለሆነ አስገዳጅነት ያለው ጉዳይ ስላይደለ ሁለተኛ ለየትኛውም ክልል የተሰጠ ኮታ የለም የትኛውም ጥግ ላይ ያለ ኢትዮጵያዊ ከፈለገ ከፈቀደ ይሄን መጠቀም ይችላል ለነገሩ ሁሉም ክልል ነው በዚህ ሂደት እየተሳተፈ ያለው የአንድ ክልል ዜጎች ጉዳይም አይደለም የዜጎች ይሁንታና ፈቃድ ሳይኖርም ይፈጸም ጉዳይም አይደለም ማለት ይሄንን ጉዳይ ማየት የሚገባው ባርነት ነው ምናምን ብቻ ሳይሆን በጣም በሚገርም ሁኔታ ዓለም አቀፍ የሰማይ መብት ተሟጋቾች ነን የሚሉ አካላትም እንደሚያሳስባቸው ሲገልጹ እየሰማን ያለ ነው እንደ ህንድ ያሉ ሰፋ ያለ የሰው ኃይላቸውን ዓለም ላይ ያሰማሩ እንደ ፊሊፒንስ ያሉ ሰፋ ያለ የሰው ኃይል ዓለም ላይ ያሰማሩ ሀገራት ሌሎችም ፓኪስታኖችንም ማውሰድ እንችላለን ዘርፉን አዘምነው መስራት ስለቻሉ በቅርቡ ይሄንኑ ገበያ እየተቀላቀሉ ያሉ የአፍሪካ ሀገራትንም ወስደን ካየን ዜጎቻቸውን መጥቀም የቻሉበት እድል እንዳለ ነው ያየን ያለ ነው ብሎም ቤተሰብን ሀገርን መጥቀም የሚቻልበት እድል እንዳለ ነው ያየን ያለ ነው ዓለም ላይ ትልቁ በዚህ መስክ በቢሊዮን ዶላሮች የሚቆጠር ሬሚታንስ ያገኘች ያለችው አንዷ ፊሊፒን ነች ሌላኛዋ ህንድ ነች የመጀመሪያው ዜጎች ራሳቸው ተጠቃሚ ሆነው ቀጥሎ ደግሞ ከዛ በሚተርፋቸው ለሀገር የሚጠቅም ነገር ማድረግ የሚችሉበትን እድል እየፈጠሩ ነው ያሉት ሶ ይሄ ተጠቃሚነት ነባራዊ ሀቅና እውነታ ነው ሊያሳስባቸው አይገባም ማለት ነው የሰባይ መብት ተማጋችን የሚሉ አካላት የሚያሳስበው ዜጎች መስራት እየቻሉ የስራ እድል ቢነፈጉ ነው ማሳሰብ የሚገባው የባህር ሲሳይ እንዳይሆኑ ማድረግ ሊያሳስብ የሚገባ አይደለም የሚያሳስበው የባህር ሲሳይ እንዲሆኑ መገደዳቸው ነው በህገ ወጥ አዘዋዋሪዎች የሚያሳስበው ሶ ይሄንን እውነታ የሚቀየር ስራ የሚያሳስብ አይደለም ማለት ነው የተለያየ ስያሜ የሚሰጠው ጉዳይ ተገቢነት ያለው አይደለም እውነታው እሱን ስለማያሳይ ቅድም እርሶም ሲያነሱ የሌሎች ሀገር ዜጎች የፊሊፒንስ የህንድ የሌሎች ሀገራትም ዜጎች ከሀገራቸው ወጥተው ወደ ሌላ ሀገር ለስራ ሲሰማሩ የተሻለ እንክብካቤ እንደሚደረግላቸው ጥሩ ክፍያ እንደሚከፈሉ እየሰማን ነው እርሶም ያነሱ ነበር ይሄ የሆነው ደግሞ ዜጎቻቸው ከሀገር ሲወጡ ከመውጣታቸው በፊት ስልጠና አግኝተው የተማሩ አንዳንድ ጊዜም ደግሞ በትምህርቱ ዲግሪና ከዛ በላይ እስከ ሁለተኛ ዲግሪ ድረስ ያዙ ዜጎች እንደሚላኩ እየሰማን ነው። በእኛ ሀገር ወደ ውጭ ሀገር የምንልካቸውን ዜጎች ከማሰልጠን እዛ ካለው ዓለም ቴክኖሎጂ ጋር ከማስተዋወቅ አንጻር ምን አይነት ስራዎች እየተሰሩ ነው? እየተሰሩ ያሉት ስራዎችስ በቂ ናቸው ወይ? ቀደም ሲል በህጉም ዜጎች ሰልጥነው መሄድ እንዳለባቸው ተቀምጧል በአዋጁ። በተግባር ግን የነበረው ሂደት እሱን ችግር አሟልቶ የሚቀርፋል ነበር የግል ማሰልጠኛ ማከላት በተወሰነ ደረጃ የሚሰሩት ስራ ነበር ቴክኒክና ሙያዎችም እንዲሰሩት ታስቦ በዛ ደረጃ የተሳካ ስራ አልነበረ ሶ አሁን ያደረግነው ምንድነው ማከላትን ለይተናል ወደ 94 የሚሆኑ ማከላት የቴክኒክና ሙያ ተቋማት ማለት ነው እነዚህ ማከላት ኢንስቲትዩቱን ጨምሮ የቱሪዝም ኢንስቲትዩቱን ጨምሮ እነዚህ ማከላት ወደ ውጭ ሀገር ለሚሰማሩ ዜጎች የሶፍት ስኪል እና ሃርድ ስኪል ላይ ስልጠና ይሰጣሉ። ለውጭ ሀገር ስራ ስምሪት የሚሆን ካሪኩለም ቀርጸናል ስርዓተ ስልጠና ቀርጸናል። ስርዓተ ስልጠናው የቋንቋ ክህሎትን የሚያዳብር የኮሚኒኬሽን የግንኙነት የተግባቦት ክህሎትን የሚያዳብር በስነ ልቦና ተዘጋጅተው እንዲሄዱ የሚያደርግ እዛ ያለውን ባህል
بتوسنا درجة تجنزبه ونديهدو يميادرك بالي لامنجد لمي فلقو بات يسرا عينت يميازكاج مسالي أبسايننت كهونة يانن مويا يميازيز صدات كهونة يانن مويا يميازيز عينت سلت أنا هوتشن يميسات أما أكلات ناتشو غري نازي زي كوتش ديبلومات وش ناتشو بنيا إيتا نبلو يالت قرس فلاقيوش بتشايدلو ጥሩ ሆነው ጥሩ ሰርተው ሲገኙ ሀገርን የሚያስጠሩ ናቸው ማን እንደ ኢትዮጵያውያን የሚያስብሉ በሄድንበት ቦታም በጣም ጥሩ ነገር ስንሰማን የነበረው ታማኞች ናቸው ታታሪዎች ናቸው ስራ አይመርጡም አይንቁም እንግዲህ ሀገር ውስጥ ያለው ገጽታ ሲሄዱ ይቀየራል ማለት ነው የስራ ባህል መሻሻልም ጭምር እየለመዱ እንደሆነ ነው የተረዳ ነው ስለዚህ እንዲህ አይነት ግብረ መልሶች ከቀጣሪዎቻቸው ከመዳረሻ ሀገራት ስንሰማን የነበረው ይሄ በጣም ጥሩ የሚባል አሴት ነው ካፒታል ነው ለኛ ዜጎች ሶ ጥሩ ሲሆኑ እንደዛ ስማቸውም ጥሩ የሚሆንበት ያገር ስምም ከነሱ ጋር አብሮም ይነሳበት ነው የኛ የኢኮኖሚ እና የፖለቲካ ዲፕሎማቶች ከመንግስታት ጋር በሚኖር ግንኙነት የሚሰሩት ስራ አለ። እነዚህ የሌበር ዲፕሎማቶች ግን በእያንዳንዱ ቤት ነው የሚገኙት። ሶ የሚሰሩት ስራ ፓወርፉል ነው ማለት ነው። አሁን ስለ ህጋዊው የስራ ስምሪት ያወራን ነው ያለ ነው። በህጋዊ መልኩ እናንተ ስለምትልኳቸው እናንተ ስለምታሰማሯቸው ዜጎች ያነሳን ነው የምንገኘው። ነገር ግን ሁሉም ዜጋ በህጋዊ መንገድ አይደለም እየወጣ ያለው። የህገወጥ የሰዎች ዝውውር በጣም ለብዙ ሀገራት አጨናቂ ጉዳይ ሆኗልና በእኛ ማገር ጉዳይ አለ። ይሄንን የሚሰሩት ደግሞ ራሳቸው ህገወጥ ሰዎች እንዳሉ ሆኖ አልፎ አልፎ የሚሰማው ምንድነው ከህጋዊ የውጭ ሀገር ስራ ስምሪት ኤጀንሲ ከፍተው ህጋዊ ሽፋናቸውን ተጠቅመው ነገር ግን ህገወጥ ስራዎችን የሚሰሩ አሉ የሚሉ መረጃዎችን እየሰማን ነውና ይሄንን መረጃ አርሶ እንዴት ያውታል? መልካም እንግዲህ ቀደም ካነሳዎች ውስጥ አንዱ በቴክኖሎጂ የታገዘ ስርዓት አልመተን ወደ ስራ አስገብተናል። ይሄ ስርዓት የኤጀንሲን ፍቃድ ይመለከታል። የኮንትራክት ውል የስራ ትዕዛዝ ከባንክ ጋር ያሉ ክፍያዎች ከበሄዱበት መዳረሻ የሚኖርን የደህንነት ሁኔታ መከታተል መቆጣጠርን ጨምሮ በርካታ ጉዳዮችን የምንከታተልበት ስርዓት ነው ይሄ ስርዓት። ይሄ ስርዓት አንድ ኤጀንሲ ጥቁር ነጥብ ካለበት ከኛ ጋር መከራከር ያስፈልግም ስርዓቱ ነው የሚቆልፈው። ሶ ሪከርድ ምናደርግበት ስርዓት አለው ማለት ነው። ወደዚህ ከመግባታችን በፊት ለኤጀንሲዎች ያቀም ግንባታ ስራ ሰርተናል። ተደጋጋሚ ስልጠናዎችን ውይይቶችን አድርገናል። ምን ማድረግ አለባቸው ምን ማድረግ የለባቸው የሚሉ ጉዳዮች ላይ ትኩረት ሰጥተን ሰርተናል። ስታንዳርድም አለው የሚሰሩት ስራ ያንን ስታንዳርድ ሚት የሚያደርገው ማን ነው የሚል ጠበቅ ወዳለ ስርዓት እንገባለን ቀጥለን። ግን በጣም በትንሹ ሊያሟሏቸው የሚገባቸው የሙያተኞች ቁጥርና ስብጥር አለ። በአዋጅ የተቀመጠው ነው። አዎ በአዋጅ የተቀመጠው ሶ እነዚህን ተግባራዊ አድርገዋል አላደረጉም የሚሉ ጉዳዮች ላይ የአካላዊ ቁጥጥርም አለ በሲስተም የታገዘ ቁጥጥርም አለ። እያንዳንዱ ኤጀንሲ ማያተኞቹን አስመዝግቧል በባዮሜትሪክ ዳታ። ያለማነው ሲስተም የአይን የፊት የእጅ አሻራ ይወስዳል። ባሉበት ሆነው ነው የሚሰጡትን መረጃ የሚልኩት። ሶ ማን የሚባል ኤጀንሲው ሰራተኛ ነው ይሄንን ስራ እየሰራ ያለው እየሰራ ያልሆነው የሚለውን ማወቅ ይቻላል። ከዛ ባሻገር ያለማነው ሲስተም የግብረ መልስ ስርዓት አለው ፓብሊክ ፊድባክ ሲስተም የሚባል የግብረ መልስ ስርዓት አለው። እዛ የግብረ መልስ ስርዓት ላይ ከዜጎች ጥቆማ እንቀበላለን። ማንነታቸው ማወቅ ያስፈልገን ባሉበት ሆነው በሞባይላቸው ገሌ የሚባል ኤጀንሲ ይሄን ያህል ብር ተቀብሎኛል ብሎ ከመጣ አውቶማቲክ ነው የሚሆነው። አንዱ ዜጎች አካባቢ ያሉ የመረጃ ችግሮች አሉ። መረጃውን ተደራሽ ለማድረግ የጀመርነው ስራ አለ። እሱን በስፋት መቀጠል ይኖርብናል። አብዛኛው ወጪ ማለት በሚባል ደረጃ የቲኬት ወጪ ትልቁ ወጪ እሱ ነው። ኢንሹራንስ የሚከፍሉት አሰሪዎች ናቸው
የመዳረሻ ሀገር ላይ ያሉ አሰሪዎች ከዜጎች የሚጠበቀው የፓስፖርት እና የጤና ምርመራ ተወሰነ ደረጃ ያሻራ እዚህ ገባ የሚባል አይደለም እሱም ቢሆን ከዛ ውጪ ዜጎች የሚያወጡት ወጪ የለም አንዳንድ ህገወጥ በሆነ መንገድ ገንዘብ የሚሰበስቡ አካላት ግን ከ60 እስከ 80 ሺህ ይቀበላሉ። ዜጎች መብታቸውን አውቀው ይሄን ማድረግ አይኖርባቸውም። የሚዲያ አካላትም በዚህ ረገድ ትልቅ ሚና ይኖራቸዋል። ህገወጥ አማራጩ ብዙ አላስፈላጊ ውጤቶች አሉት እስካሁን ባየነው። ብዙ ቤተሰብ መርዶ የተረዳባቸውን አጋጣሚዎች እናስታውሳለን። ልጆቻችን የባህር ሲሳይ የሆኑበትን አጋጣሚ ለህገወጥ አዘዋዋሪዎች ተጋልጠው አካሎቻቸውን ያጡባቸውን አጋጣሚዎች እናስታውሳለን። ሶ ይሄንን ለማስቀረት የሁሉም አካላት ኃላፊነትና ግዴታ ነው ብለን እናምናለን። የተወሰኑ አካላት ብቻ ሊወጡት የሚገባ ጉዳይ ነው ብለን አንወስድም። ከዛ አንጻር የመጀመሪያው ጉዳይ መረጃ ማግኘት ነው። መነሻ ላይ እንዳነሳሁት በርካታ ወራትን ይፈጅ የነበረ ሂደት በጥቂት ቀናት መጨረስ ያስችላል። አሁን ባለው ሁኔታ በወራት 8 ወር 2 አመት ሆነኝ የሚሉ ዜጎች አጋጥመውናል። ፕሮሰስ ከጀመሩ ያለማነው ሲስተም ሁሉ ነገር አልቆ ከመጣ መሰረታዊ መረጃዎች ተሞልተው ከመጡ በአስር ደቂቃ ውስጥ ማግኘት ያለባቸውን ነገር እንዲያገኙ የሚያደርግ ነው። ጉቦ እንዳይሰጡ የሚያደርግ ነው። ምንም ግለሰቧ የሚያደርጉላቸው የተለየ ነገር የለም። ሲስተሙ ሰርቶ ይጨርሷል። ስለዚህ ንክኪን የሚያስቀር ስርዓት ዘርግተናል። እቤታቸው ሆነው በጣም በቅርብ ቀን በእያንዳንዱ የአንድ ማዕከል አገልግሎት ተደራሽ ለማድረግ እንሞክራለን። የባዮሜትሪክ ዳታ መውሰጃ ማሽኑን እሱን ማድረግ ስንችል ወደ አዲስ አበባ መመላለስ ሳያስፈልጋቸው ባሉበት ሆኖ ጣጣቸውን ጨርሰው ለመሰማራት ወደሚሄዱበት ሀገር ለመሄድ ቦሌ ኤርፖርት መምጣት ሲያስፈልጋቸው ብቻ ነው ወደ አዲስ አበባ የሚመጡት። ህጋዊ ያልሆኑ ጥቅሞችን ያስቀራል የጀመርነው ስርዓት። ይሄ ጥቅም ሲቀር ሌላ ዘመቻዎችንም እያየን እያስተዋልን ያለ ነው እና ይሄንን በጋራ ተጋግዘን ተባብረን ልጆቻችን ተከብረው ደህንነታቸው ተጠብቆ ማግኘት ያለባቸውን ጥቅም አግኝተው ሰርተው ለሀገራቸው እንዲበቁ በማድረግ ሂደት የሚዲያ አካላትን ርብርብ ይፈልጋል። የህብረተሰቡን ርብርብ ይፈልጋል። የቤተሰብን እገዛና ድጋፍ ይፈልጋል። የራሳቸው የተጓዦቹን ውሳኔ ይፈልጋል ማለት ነው። በዚህ መንገድ መስራት ከቻልን የነበረውን አስቸጋሪ ሁኔታ መቀየር እንችላለን የሚል ሀሳብ ነው ያለኝ። በጣም አመሰግናለሁ። እኔም አመሰግናለሁ። ተመልካቾቻችን ከስራና ክህሎት ሚኒስትር ክብርት ወይዘሮ ሙፈሪያት ካሚል ጋር በውጭ ሀገር የስራ ስምሪት ጉዳይ ላይ ወይም ወደ ውጭ ሀገር ለስራ ስለሚሰማሩ ዜጎቻችን ያደረግነው ቆይታ የእስካሁኑን ይመስል ነበር። ታምሩ ከፍለኝ አብሬያችሁ ቆይታ አድርጌያለሁ። መልካም